በእግዚአብሔር አብ የተወደዳችሁ ውድ የዚህ ፕሮግራም ተከታታዮች የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር በፈቀደና በወደደ መጠን የአንደኛ ተሰሎንቄ ምዕራፍ 5 ጥናታችንን ባለፈው ክፍል ላይ መጀመራችንን ታስታውሳላችሁ። በተለይ በዚህ ክፍል ላይ የጌታ ቀን ከቅዱሳን ጌታ እኛን ለመውሰድ ከመጣበት ቀን ጋር እንዴት እንደሚለያይ ጌታ ለቅዱሳኑና ከቅዱሳኑ ጋር የመምጣቱን ሂደት ምን እንደማይመስል ከመጽሐፍ ቅዱስ የተለያዩ ጥቅሶችን ያነሳን እንደተመለከተን ታስታውሳላችሁ። ያው የጌታ ቀን የሚመለከተው የማያምኑት ጋር እንደሆነና ከቤተክርስቲያን መነጠቅ 7 አመት በኋላ የሚሆን መሆኑን ተመልክተናል። ዛሬ እንግዲህ ከዛ ክፍል ቀጥሎ ያሉትን ቁጥሮች የምንመለከትበት ወይም ምክሮች የምንመለከትበት ጊዜ ሆናል። ከቁጥር 12 ጀምሮ እስከ ቁጥር 28 እንግዲህ የተሰሎንቄ መጽሐፍ የመጨረሻ ክፍል ይሆናል ማለት ነው። ለመነሻ ያህል ቁጥር 12 እና 13 አንብበን የዛሬውን ውይይታችንን እንጀምራለን። የልመና ቃል ነው እንግዲህ በዚህ ስፍራ ላይ ሐዋርያው የሚናገረው። የመነሻ ጥያቄ የሚሆነው እንግዲህ ቁጥር 12 እና 13 ላይ እንደተመለከትነው ሁለት ክፍል ያለው ይመስላል አነጋገሩ ሐዋርያው። ወንድሞች ሆይ ያላቸውና የሚደክሙ የሚገዙ የተባሉ ወንድሞች አሉና ለአጠቃላይ ከጉባኤ አንጻር እነዚህን በአንድ በሆነ በተገለጸ አገልግሎት ውስጥ እንዲመለከቷቸው ሐዋርያው የሚያሳስብበት ሁኔታ አለ። እነዚህ ጉባኤው እንዲመለከታቸው ወንድሞች ሆይ ለህዋቸው ተብሎ የተገለጸው አገልግሎት ምንድነው የሚለውን በማንሳት እንጀምር። ወንድማችን ግርሜ የመጀመሪያውን ሐሳብ ሰተን ውይይቱን እንቀጥል። አመሰግናለሁ። እግዚአብሔር ተባረከ ይሁን። እውነት ነው እዚህ ስፍራ ላይ ወንድሞች ሆይ ብሎ ይጀምራል። እነማን ናቸው ሲባል ይሄ ጉባኤው እንለምናችኋለን ብሎ ነው የሚጨርሰው የሐረፍተ ነገር። ስለዚህ ሐዋርያው ከስልዋኖስና ከጢሞቴዎስ ጋር ሆኖ እየለመናቸው ነው። የተሰሎንቄ ቤተክርስቲያን ወንድሞች ናቸው ጉባኤው ማለት ነው እንዳለ በማህበር ውስጥ ያሉት ቅዱሳን በሙሉ በነገራችን ላይ እህቶችንም ያጠቃልላል። ያው በጉባኤ ውስጥ ያሉ ሰዎች በሙሉ ወንድሞች ሆይ ይባላሉና እነሱ እዚህ ስፍራ ላይ ማድረግ ያለባቸውን ነገር በማንሳት ይለምናቸዋል። በልመና የቀረበ ነው እና ማንንም የሚመለከት ነው። ሌሎቹ አካላት እዚህ ስፍራ ላይ የተጠቀሱትስ እነማን ናቸው የሚለውን ነገር ስንመለከት እዚሁ ላይ ተገልጿል። በጌታ የሚገዟችሁን እንግዲህ በጌታ የሚገዙ የሚል ቃል ይጠቀማል። መምራት ነው መግዛት የሚለው ነገር በሌሎች ትርጉሞችም ስናየው እንዲሁም በሐሳቡ መግዛት አስተዳደርን የሚመለከት። ስለዚህ መሪ ወንድሞች በጉባኤ ውስጥ ያሉ መሪ ወንድሞችን የሚመለከት ነው። ስለዚህ እነሱም በተመለከተ እዚህ ስፍራ ላይ ጉባኤው እንዲያደርግ የተጠየቀው ሁለት ነገር ነው። አንደኛ ታውቁ ዘንድ፣ ሁለተኛ ደግሞ ታከብሯቸው ዘንድ ተብሏል። እና እውነት ነው እዚህ ስፍራ ላይ መገለጫዎችም አሏቸው። እነዚህ የሚመሩ ጉባኤውን የሚገዙ የሚያስተዳድሩ ወንድሞች ማለት ነው። በነገራችን ላይ ያው የተወያየን ስንሄድ ይበልጥ እንገባበታለን። በሌላ ስፍራ ሽማግሌዎች ተብለው የተገለጹት ናቸው። እና እነዚህን ማወቅ እና እነዚህን ማክበር የሚመለከት ነገር ነው በዚህ ቁጥር ላይ የተገለጸው ብዬ አስባለሁ። በትክክል እንግዲህ ወንድማችን ግርሜ ከተገለጠው ጠባይ አንጻር አገልግሎቱ ከሽምግልና ጋር እንደሚገናኝ ያነሳበት ሁኔታ አለ። ጸግሽም ወደ አገልግሎቱ እየገባን ስንሄድ ቀደም እንደተገለጸው የበለጠ የሚያገለግሉ ሰዎች ማን እንደሆኑ የማየት ሁኔታ ይኖራል። አንተም በዚህ ሐሳብ ላይ መጨመረው ካለ እናንሳና አገልግሎቱን ማንሳት እንጀምር እስቲ። በዚህ ላይ የተገለጠው በመካከላችሁ የሚደክሙትን የሚለውን ሐሳብ አሁን እንደገለጽከው
የቤተክርስቲያን ሽማግሌዎች ነው የሚያሳየው። የቤተክርስቲያን ሽማግሌዎች ያው የታወቀ ነው በአዲስ ኪዳን አገልግሎት ላይ አንድ አጥቢያ ውስጥ አስተዳደራዊ ስራ የሚሰሩ ማለት ነው። የሽምግልና አገልግሎት አዲስ አይደለም። በአለምም በአይሁድም በእስራኤልም ዘንድ በጣም የተለመደ ነው። የአይሁድ ሽማግሌዎች የግሪክ ማነው የግብጽ ሽማግሌ የምድያም ሽማግሌዎች እንደሚባል ነገር አለ። ከዛም አልፎ በአይሁድ መካከል አንድ ሰፈር ውስጥ ያሉትም ሰዎችን የሚያስተዳድሩ የሚቆጣጠሩ እንደዚህ ሽምግልና ስራ በጣም የታወቀ ነው። በሰፈር ሁሉ ውስጥ የሚወርድ ነገር ነውና በአዲስ ኪዳን ውስጥ በእያንዳንዱ አጥቢያ ውስጥ ሽማግሌዎች አሉ። እነዚህ ሽማግሌዎች ደግሞ የሚሰሩት ምንድነው? አስተዳደራዊ ስራዎችን ይሰራሉ ማለት ነው። ለምሳሌ ወደ ማህበሩ የሚመጣ ማንኛውም ነገር በመከላከል ወይንም ደግሞ በማጥራት እንዲሁም ደግሞ ማህበሩ ውስጥ ደግሞ ለማህበሩ የሚያስፈልገውን ነገር በማድረግ ማህበሩ ውስጥ ደግሞ በደል ስተት ቢገኝ እነዛን ማረም እነዚህ የመሳሰሉ ስራዎች ውስጥ እንገባ ብዙ ነገሮችን እንመለከታለንና እነዚህ ሽማግሌዎች ሲያገለግሉ የት ነው የሚያገለግሉት? ለምሳሌ በጣም እዚህ ሽማግሌዎች ከመሆናቸው ከመጣቀሰው መካከለ አንዱ በመካከላቸው የሚደክሙት የሚለው የበለጠ ሽማግሌ መሆናቸውን ያሳያል። ከዚህም የሽማግሌዎች ጠባይ ምንድነው የሚያሳየው? ያገለግሉት ጠባያቸው ወጣ የሚል አይደለም። ለምሳሌ ኤፌሶን ምዕራፍ 4 ላይ ምን መለከታቸው? አምስቱ የጸጋ ስጦታዎች ለአንዲቷ ቤተክርስቲያን የተሰጡ ናቸው። ስለዚህ የትም ቦታ ሊገኝ ይችላል። አንድ ነብይ፣ አንድ ሐዋርያ፣ አንድ እረኛ፣ አንድ ወንጌል ሰባኪ የትም ቦታ ሄዶ ሊያገለግል ይችላል። ሽምግልና አገልግሎት ግን እዛው አጥቢያው ውስጥ ነው ስራው፣ እዛው በመንጋው ውስጥ። ምክንያቱም ይሄ የሚጠቅሱ ብዙ ጥቅሶች አሉ መጽሐፍ ቅዱስ ውስጥ የሚያረጋግጡት። ለምሳሌ ሐዋርያው ጳውሎስ አገልግሎ ሲሄድ ወደ ልስጥራ፣ ደርቤ፣ ቆሮንቶስ አካባቢ ያገለገለበት ጊዜ ተመልሶ በየከተማው ሽማግሌ ሾመላቸው። በየከተማው መሆኑ ምንድነው? ለዛችው ከተማ አስፈላጊ ስለሆነ ነው። ሌላ አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ላይ ስንመለከት ምንድነው እዛ ላይ የሚያቀርበው? እዛው መንጋው ውስጥ ያሉት እዛው በህዝቡ መካከል ያሉ መሆናቸውን የሚያሳይ እንደሆነ እናያለን። ሌላ ቲቶ 1:5 ላይ ደግሞ በየከተማው ሽማግሌዎችን ትሾም ዘንድ ነው የሚለው፣ አጥቢያዎች ባሉበት ከተማ ሁሉ። ስለዚህ የአጥቢያ የሽማግሌ አገልግሎት አጥቢያ ተኮር ወይንም ደግሞ እዛቸው አጥቢያ ውስጥ ነው ዋናው ስራው ማለት ነው። ኦልሞስት የሚያገለግለው ሌሎች አገልግሎቶች ይኖራሉ፣ ግን ለአንዲት አጥቢያ ሽማግሌዎች በጣም አስፈላጊ ናቸውና ያንን የበለጠ የማሳየት ጠባይ ነው ያለው። ጸግሽ አበዛኛው ያተኮረበት ክፍል የአገልግሎቱን ክልል የሚል ነው። ያው ሽምግልና ምናልባት በኋላ በጥያቄዎች ልናነሳው እንችላለን ከጸጋ ስጦታዎች ጋር ያለው ልዩነት ምን እንደሆነ እግረ መንገዳችንን ለሚመለከቱን ለሚያደምጡን ቅዱሳን ይጠቅማል ብለን ስለምናምን ጸግሽ ያው በመካከል የሚለውን አንስቶታል። እስቲ በመካከል በአንድ አጥቢያ ውስጥ ተወስነው የሚያገለግሉ ሽማግሌዎች አገልግሎታቸው በዚህ ስፍራ ላይ የተገለጹት ምን ምንድን ናቸው የሚሉትን እንቀጥል። ጥሩ ነው። እንግዲህ በነገራችን ላይ ጉባኤው እነዚህን ሰዎች ለይቶ የሚያውቅበት መንገድ ይሄ አሁን የጠቀስከው የአገልግሎታቸው ጠባይ ነው። ምንድን ነው የሚሰሩት? ምንድን ነው የሚያገለግሉት? በስራቸውና በአገልግሎቶቻቸው ነው የሚታወቁት። ስለዚህ ምንድን ነው ስፍራው እንደተባለው በመካከላችሁ ተብሏል። የቤተ ክርስቲያን ሽማግሌዎች ወይም ደግሞ መሪ ወንድሞች በአስተዳደር ይበልጡን በሞራል እና በመንፈሳዊ ዘርፍ ባለው አስተዳደር ላይ የሚሰሩ ወንድሞች ናቸው፣ መሪ ወንድሞች ናቸው። እና እነዚህ ስፍራቸው ያው በመካከላችሁ ስለተባለ በአጥቢያ ጉባኤ ውስጥ ነው። እና ምንድን ነው የሚገልጣቸው ተግባር ብለን ስንል እዚህ ስፍራ ላይ የሚደክሙትን ብሏል። ይሄ መድከም ሌበር ነው ማለት የሰሩ መድከም ነው እንጂ ድካም ባሉታዊ ትርጉሙ አይደለም። በመካከላችሁ የሚደክሙ የሚለፉ ጥረት የሚያደርጉ ማለት ነው። እና ምንድን ነው እዚህ ስፍራ ላይ የምንገነዘበው አንዱ መታወቂያቸው ወይም የሚለያቸው ነገር ምንድን ነው? በጣም በቃ በሆነ
ግዴታ ሳይሆን እንደው በፈቃዳቸው በቃ አንድ ውጤት ላይ ለመድረስ ብዙ ዋጋ የሚከፍሉ መሆናቸውና ስራቸውን በጣም አድካሚ መሆኑን የሚያሳይ ነው። እንደው ምናልባት ብዙ ጊዜ በመሳሌ ከሚገለጽበት መንገድ አንዱ የሜራሪ ልጆች አገልግሎት ነው። በዚህ ዙሪያ ላይ እናውቃለን። ከሌዊ ነገድ መካከል ያው ሶስቱ አሉ፣ ጌድሶናውያን አሉ፣ ቃታውያን አሉ፣ ጌድሶናውያን አሉ፣ እንደገና ደግሞ ሜራራውያን አሉ። እና የሜራራውያን አገልግሎት ከባድ የሆነውን ሸክም መሸከም ይበልጡን በማደሪያው ድንኳን ውስጥ ያሉትን የሚከብዱ እቃዎች ለመሸከም የሚከብዱ እቃዎች እንደ መወርወሪያ አይነት እንደ ሳንቃ የመሳሰሉትን ሌሎች ከእንጨት ተሰርተው የተለበጡ እቃዎችን ሲሸከማቸው የሚከብዱ በምድረ በዳ ላይ ከባድ ሸክም የሆኑትን ነው የሚሸከሙት። እና ያ ያደክማል፣ ግን ያለ ለመሸከም ደስተኞች ናቸው። እግዚአብሔር የሰጣቸው ነገር ነው። እና እዚህ ላይ በመካከላቸው የሚደክሙትን ሲል ከፍላጎት ከበጎ ፈቃድ ተነስተው አንድ ውጤት ላይ ለመድረስ ጌታንም ለማክበር ብዙ የሚለፉና የሚጠሩ የማያጉረመርሙ በደስታ አድካሚውን ስራ ለመወጣት የሚጋፈጡ ትዕግስተኞች መሆናቸው ነው የሚያሳይ። ስለዚህ ይሄ ጠባያቸው የመሪነት ገጽታ እንዳላቸው ጉባኤው ሪኮግናይዝ እንዲያደርግ እንዲያውቃቸው ያደርጋል። ይሄ የመጀመሪያው ነው። ሁለተኛው የሚገዙ የሚለው በጌታ የሚገዙ የሚለው መግዛት ማለት ማስተዳደር መምራት ነው። ምናልባት ቃሉ በውጪ በዓለማዊው ንግግር ውስጥ የተለመደው ከአንዱ የበላይ ሆኖ ሌላውን በመጨፍለቅ ወይም በአሉታዊ መንገድ ሲገዛ እንደዛ ተደርጎ ነው የሚወሰደው። ግን እዚህ ስፍራ ላይ መግዛት መምራትን ማስተዳደርን የሚመለከት እና ምንድን ነው አገላለጹ እዚህ ስፍራ ላይ ራሱ የሚገዙበት ሚንስ ራሱ መሳሪያው ምንድን ነው? የሆነ የተጻፈ ቻርተር ወይም የሰው ያወጣው ሕግ አይደለም። ወይም ደግሞ እነሱ ያላቸው የተፈጥሮ ባህሪ አምባገነንነት ወይ ደግሞ የሆነ ኃይለኝነት አይደለም። እዚህ ስፍራ ላይ እየተገለጸ ያለው በጌታ ነው የሚለው። በጌታ መግዛት ምን ማለት ነው? ሰዎች ሁሉ ጌታን ያምናሉ ጉባኤተኛው እና ስለ ጌታ ብለው ይታዘዛል እንጂ ስለ ሰውየው ስለ እነዛ ስለሚመሩ ወንድሞች ብለው አይደለም። እነሱ እንደማናችንም አይነት ሰዎች ናቸው። ሊደክሙ የሚችሉ ናቸው፣ ሊበረቱም የሚችሉ ናቸው። ምንም ይሁን ሰው ሰው ነው። ግን እነዛን ሰዎች ሲታዘዝላቸው፣ ሲገዛላቸው፣ ሲቀበላቸው፣ ሲመራላቸው ጉባኤው ከምን አንጻር ነው ሲባል በጌታ ፍቅር ተነክቶ ነው። ስለዚህ በጌታ ማንነት፣ በጌታ ፍቅር፣ በጌታ ነገሮች ሰውን የመግዛት የመምራት ጸጋ ያላቸው በተለይ ይሄ እንደው እንመጣበታለን ከጸጋ ስጦታም ጋር የሚያያዝ እዚህ ስፍራ ላይ ሽምግልና ወይም የመሪነት አገልግሎት በነገራችን ላይ አስተዳደራዊ አገልግሎት ከመሆኑ አንጻር በዘመነ ሐዋርያት በሹመት ሲሰጥ እንመለከታለን። ማለት ሐዋርያት መንፈስ ቅዱስ እንደመራቸው ከጉባኤው መካከል ያው እዚህ ላይ በመካከላቸው እንደሚለው ለመምራት የሚችሉ ሸክሙን መሸከም የሚችሉ መሻቱም ያላቸውን ራሳቸው አይተው በተሰጣቸው ስልጣን መሰረት በጉባኤው ላይ የመሪነት ቦታ እንዲይዝ ሽማግሌ እንዲሆን ይሾሙታል። ይሄ በተለይ ጳውሎስና በርናባስ በሐዋርያት ሥራ ምዕራፍ 13 እና 14 ላይ አድርገውታል። ይሄንን እናውቃለን። ግን እዚህ ስፍራ ላይ መግዛት የሚል አገልግሎት ሲገለጽ በጸጋ ስጦታዎች ዝርዝር ውስጥ እናገኘዋለን። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እግዚአብሔር አገዛዝንም አስተዳደርንም እንዳደረገ በቤተ ክርስቲያን ውስጥ ይናገራል። ስለዚህ አገዛዝን አደረገ ማለት አንዱ በነዚህ በሽማግሌዎች ዘንድ ያለውን የመግዛት
አገልግሎት የማስተዳደር አገልግሎት የሚመለከት ነው። ስለዚህ ምን ማለት ነው? ምንም እንኳን ስፍራውን የሚይዙ ቢሆንም በሹመትም ቢሆን እንኳን ወይም ደግሞ እዚ ላይ ጉባኤው በሰጣቸው ቅናም ቢሆን ግን ስራቸውን ለመስራት ይሄ የመግዛት ስራን ለመስራት በጌታ የመግዛት ስራ ለመስራት ከራሱ ከመንፈስ ቅዱስ የተሰጠ ጸጋ ያስፈልጋቸው ይሄ አንዱ ነው። ግን እዚ ስፍራ ላይ ከሽማግሌዎች ጋር በተለይ የሚገናኙበትን ሐሳብ እናገኛለን። እነዚህ በጌታ የሚገዙ የተባሉት በርግጥ ሽማግሌዎች እንደሆኑ የምናይበት አንዱ ክፍል አንደኛ ጴጥሮስ ላይ ያለው ስለ ሽማግሌዎች ጴጥሮስ ተናግሯል። ምዕራፍ 5 ውስጥ በሁለት ስፍራ ላይ እናገኛለን። ቁጥር 3 ላይ ምን ይላል? እንግዲህ መጀመሪያ ቁጥር 1 ላይ እንግዲህ ከነርሱ ጋር ሽማግሌ ክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆኑ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። ያው ስፍራቸው በጉባኤው መካከል እንደሆነ ተክሰነ። ከዛ እነዚህ ሽማግሌዎች የሚሰሩትን ስራ ሲናገር በእናንተ ዘንድ ያለውን እግዚአብሔር መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት ካለ በኋላ ሶስተኛ ላይ የገለጸው ቁጥር 3 ላይ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ይላል። ማህበሮቻቸውን የሚገዙ ናቸው ግን በኃይል አትግዙ ይላል። እንደገና ጉባኤውን ሲመክር ቁጥር 5 ላይ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ ይላል። እንግዲህ ጎበዞች የተባሉት ወጣቶችን ነው፣ ለሽማግሌዎች ተገዙ ይላል። ስለዚህ ምን ማለት ነው? የሽማግሌዎች ስራ መግዛት ነው፣ ህዝቡ ደግሞ መገዛት ነው። ሶ እዛ ስፍራ ላይ ደግሞ በጌታ የሚገዙ ተብለዋል። ያ ማለት ሽማግሌዎች መሆናቸውን በቃ በግልጽ የሚያሳይ አንደኛ ቆሮንቶስ ምዕራፍ 16 ላይ ደግሞ እነዚህን በጌታ የሚገዙ ሰዎች እወቋቸው ተብሎ ታዟል። አንደኛ ቆሮንቶስ ምዕራፍ 16 ላይ ማንበብ እንችላለን። ቁጥር 16 ላይ አዎ ምንድነው የሚለው? እንደነርሱ ላሉትና አብሮ ለሚሰራ ለሚደክምም ሁሉ እናንተም እንድትገዙ እንለምናችኋለን ይልና ቁጥር 18 ላይ ሲደርስ እንግዲህ እንደነዚህ ያሉትን እወቋቸው ይላል። እዚህም ላይ ታውቁ ዘንድ ነው የሚለው። ስለዚህ ከሚታወቁባቸው ጠባዮች አንዱ መግዛት ነው። የቤተ ክርስቲያን መሪ ወንድሞች ሽማግሌዎች እነማን ናቸው የሚለውን ነገር አንዱ የምናውቅበት መንገድ በመግዛት ነው ማለት ነው። ሌላው በሶስተኛ ደረጃ የተገለጠው መገሰጽ የሚገስጿችሁን የሚል ቃል አለ። መገሰጽ ብዙ ጊዜ ምን ሲኖር ነው? ጥፋት ሲኖር፣ ከመስመር መውጣት ሲኖር ነው መገሰጽ የሚመጣው። እና እነዚህ ወንድሞች የበለጠ ለእግዚአብሔር ክብር ሰዎችን ይገስጻሉ። በጢሞቴዎስ ምዕራፍ 5 ላይ ተጠቅሷል። ሁሉም እንዲፈሩ በማህበሩ ፊት መገሰጽ ያለባቸው ሰዎች እንዳሉ ይናገራል። ስለዚህ መገሰጽ ለ ማህበሩ መታነጽና መታረም በተለይ ጥፋተኞች ከጥፋት መንገዳቸው እንዲመለሱ በማድረግ በስልጣን የሚደረግ አንድ መንፈሳዊ አገልግሎት ነው። ግን ይሄንን መስጠት ያለባቸው መሪ ወንድሞች ናቸው። ጠቃሚ ነገር ነው። ካልተገሰጽን እኛ አስቸጋሪ ባህሪ ነው ያለን። ልክ እረኝነት መሆኑን ወደፊት ምናነሳቸው ጥቅሶች ሊያሳዩን ይችላሉ። ሽምግልና አገልግሎት እረኝነት ነው። እዚህ ቅድም ጴጥሮስም ላይ ያነበብነው ያንን ነው የሚያሳየው። እና በጎች ወይም መንጋ ብዙ ጊዜ ከማሳ ይወጣሉ፣ ማለት ከሚግጡበት ግጦሽ ወጥተው ሌላ ቦታ ገብተው ማሳ ያበላሻሉ፣ እህል ያበላሻሉ፣ ሌላም ነገር ሊያደርጉ ይችላሉ፣ ጥፋት ይፈጽማሉ። ያንን እንዳያደርጉ እረኛው ይመልሳቸዋል። ልክ ይሄ መገሰጽ የሚለውን ነገር ይሄ ሊገልጽልኝ ይችል ይሆናል። ስለዚህ ሶስተኛው ስራቸው መገሰጽ ይሆናል ማለት ነው። እንግዲህ ግርሜ አገልግሎታቸው ምን እንደሚመስል በዋናነት አንስቶታል። እኛም በዚህ ስፍራ ላይ የተገለጡት ወንድሞች ወይም ደግሞ የሚደክሙት
ቅዱሳን ሽማግሌዎች ናቸው ወደሚል መረዳት ውስጥ ያስገባል። የተገለጠው የአገልግሎት ጠባይ ነው። እነዚህ ወንድሞች ወይም በሽምግልና ላይ የሚሰሩት ቅዱሳን ወደ አገልግሎቱ የሚመጡት እንዴት ነው የሚለውን ጸግሽ ጨመረ በማንሳት እንቀጥል ውይይታችንን። እዚህ ላይ እንግዲህ ያው መጀመሪያ ስራቸው ይቀድምና ከዛ በኋላ ከስራቸው በኋላ ደግሞ ሊታወቁ የሚችሉት በስራቸው ሊከበሩም የሚችሉት በስራቸው እንደሆነ ያቀርባል። እና እንዴት ነው ወደ እውቅና የሚመጡት የሚለው ቅድም ግርማ በተወሰነ ቀርጾታል። የመጀመሪያው ለምሳሌ ሽማግሌዎችን ሲሾሙ ነው የምናየው። እነ ጳውሎስ ሲሾሙ እናገኛለን። ከዛ በኋላ የምንመለከተው ምናልባት ከሐዋርያት ሊደርሱ የማይችሉባቸው ቦታዎች ላይ እንደ ቀርጤስ ያሉ አካባቢ ደግሞ ሐዋርያው ጳውሎስ ምንድን ያለው እኔ አንተን እንደሾምኩህ በየከተማው ሽማግሌዎችን እንድትሾም እያለው ሲናገር እንመለከታለን። ስለዚህ ምንድን ነው የምናየው? ሐዋርያት በቀጥታ የሾሙባቸው ቦታዎች አሉ። ሐዋርያት ደግሞ በቀጥታ ያዘዟቸው እኔ አንተን እንዳዘዝኩ ብሎ የት? ቀርጤስ፣ በየከተማው። ሌላ ቦታ የተፈቀደለት ነገር እንዳልሆነ ነው የምንመለከተው እና ይሄን እናያለን። ሌላ በጣም ጥሩ የሚገልጽልን ከምንም በላይ ሐዋርያት እውቅና ቢሰጡም ሐዋርያት የገለጧቸው ሰዎች እውቅና ቢሰጡም ግን በዋናነት ግን ሽማግሌዎችን የሚሾመው ግን መንፈስ ቅዱስ እንደሆነ ደግሞ የሐዋርያት ሥራ ምዕራፍ 20 ቁጥር 28 እንመለከታለን። የእግዚአብሔርን መንጋ ተጠብቁ ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት። ያው ሽማግሌ የሚለው ጳጳስ፣ ኤጲስቆጶስ እነዚህ የሚሉ ቃላት ይገልጹታል እና እናንተን ሾሟችኋል ነው። ነገር ግን አሁን ሐዋርያት እንኳን በነበሩበትም ጊዜ ሆኖ እንደገና ደግሞ ከሐዋርያትም ወደ ጌታ ከሄዱ በኋላ ምን አይነት ሁኔታ ነው ሰዎችን ወደ ሽምግልና አገልግሎት ሊያመጣቸው የሚችለው? መጽሐፍ ቅዱስ የሚሰጠን ምን አይነት ፍንጮች አሉ ብለን ስንመለከት